እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙላ ለማስራት ነኝ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለትንሣኤ በዓል ለኢትዮጵያውያን ሁሉ መልእክት አስተላልፈዋል። መልእክቱንም መምህር ጌታቸው በቀለ ተከታትሎታል፣ እንደሚከተለው ይቀርባል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ ለክርስቲያኖች የሃይማኖታችን ሁለንተናዊ ሕይወት መሆኑን በመግለጽ ትንሣኤው በምድራዊ ሕይወታችንም ሆነ በሰማያዊ ሕይወታችን የላቀ ትርጉም ያለው ነው ብለዋል። ቅዱስነታቸው አያይዘውም የክርስቶስ ትንሣኤ ሰላምን ያሰፈነ እርቅን ያረጋገጠ መሆኑን አብራርተዋል። ትንሣኤያችንን በጌታችን ቀን እስክንቀዳጅ ድረስም ትንሣኤ ልቡናን በመነሳት የጨለማውን ዓለም ብርሃናት ሆነን ልንመላለስ ይገባናል። የክርስቶስ ትንሣኤ ጥላቻንና መጠፋፋትን ያስወገደ፣ ሰላምን ያሰፈነ፣ እርቅን ያረጋገጠ ነው። እኛም በዓለ ትንሣኤውን ስናከብር የእርሱ ደቀ መዛሙርትንና ከእኛ የሚጠበቀው ይኸው አይነቱ ክርስቲያናዊ ሕይወት ነው። በመጨረሻም ኢትዮጵያውያን የትንሣኤን በዓል ስናከብር በመከራ ላይ ለሚገኙ ወገኖቻችን የሚያስፈልጋቸውን በማቅረብ አብሮ ማክበር እንደሚገባ የገለጹት ቅዱስነታቸው፣ እንደዚሁም እያንዳንዳችን የሰላምና የፍቅር የእርቅና የቅርታ ኃይሎች በመሆን ሀገራችንን ከፈተና ሕዝባችንን ከሰቆቃ እንታደግ ሲሉ ለኢትዮጵያውያን ሁሉ አባታዊ መልእክታቸውን አስተላልፈዋል። በመጨረሻም ትንሣኤውን በሚመስል ትንሣኤ መተባበር ሁላችንም ክርስቲያን ሃይማኖታዊ ግዴታችን ነውና ኢትዮጵያውያን ወገኖቻችን በትንሣኤው ዕለት ተርበውና ተጠምተው ታርዘውና ተስፋ ቆርጠው መዋል ስለሌለባቸው በልዩ ልዩ ምክንያት መከራ ላይ ለሚገኙ ወገኖቻችን የሚያስፈልጋቸውን በማቅረብ ፋሲካውን አብረናቸው እንድናከብር ነው የሚገባው። እንዲሁም የሰላምና የፍቅር የእርቅና የይቅርታ ኃይሎች ሆነን በመመላለስ ሀገራችንን ከፈተና ሕዝባችንን ከሰቆቃው እንድንታደግ ለኢትዮጵያውያን ሁሉ አባታዊ መልእክታችንን እናስተላልፋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር እርዳታ ለሚያስፈልጋቸው ወገኖች ድጋፍ አደረገ። መምህር ማርቆስ ተበቃ ተጨማሪ አለው። በሊቀ ትጉሃን ገብረ መስቀል ኃይለ መስቀል የተመሰረተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዕውቀት ማስፋፊያ ማህበር በየዓመቱ በሚውሉ አበይት በዓላት ለችግረኛ ወገኖች ድጋፍ ያደርጋል። በዚህ መሰረት የ2014 ዓ.ም የፋሲካ በዓል አስመልክቶ ድጋፍ ማድረጉን የማህበሩ አስተዳደርና ፋይናንስ ኃላፊ ወይዘሪት ማህሌት ኃይሉ ገልጸዋል። ዛሬ የተከናወነው መርሃ ግብር ለ320 ለሚሆኑ ድጋፍ ለሚያስፈልጋቸው በችግር ላይ ላሉ ወገኖቻችን አቅም በተቻለ የ10 ኪሎ ዱቄትና ለዘይት መግዣ የሚሆን 150 ብር ነው ድጋፍ የተደረገላቸው። በሁለት ክፍለ ከተማ ነው ድጋፉ የተደረገው። አንደኛው በአራዳ ክፍለ ከተማ ወረዳ 4 ነው። ለ120 ችግረኛ ወገኖች ነው ድጋፉ የተደረገላቸው። አሁን ደግሞ ያለነው በጉለሌ ክፍለ ከተማ ወረዳ 4 እና ወረዳ 5 ነዋሪዎች፣ ለነሱ ደግሞ ለ200 ነዋሪዎች ነው ይሄ ድጋፍ የተሰጠው። ማህበሩ በየአመቱ መሰል ተግባር እንደሚያከናውንም ተገልጿል። በአመት 3 ጊዜ ነው ድጋፍ የሚያደርገው። አንደኛው ለቅዱስ ዮሐንስ ለአዲስ አመት ነው። ሁለተኛው ለጌታችን ልደት ለገና በዓል፣ ሶስተኛው ደግሞ ለትንሳኤ በዓል ነው ድጋፍ የሚያደርገው። ሁሌም በተለመደ መልኩ ዱቄትም ካለ በዱቄት፣ ገንዘብም ካለ ዘይትም፣ አሁን በሰዓቱ አቅርቦት እጥረት ስላለ ነው እንጂ በእቃ ነበረ ድጋፍ የሚደረግ የነበረው። በአራዳ ክፍለ ከተማ የወረዳ 4 የዲሞክራሲ ስርዓት ግንባታ ጽህፈት ቤት ኃላፊ አቶ ተፈራ ማሞ
ስለተደረገው ድጋፍ አመስግነዋል። የዛሬው መርሃ ግብር ያው እንግዲህ የትንሳኤ በዓልን አስመልክቶ መዋል ሌላቸው ለአቅመ ደካሞችና ለተቸገሩ የማህበረሰብ ክፍሎች የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የሃይማኖት ትምህርት ማስፋፊያ ክፍል ማህበር ይህን የተደራጀ ድጋፍ በአይነትና በገንዘብ እናቶቻችን አካል ጉዳተኞች እንዳይቸገሩ ቀጥታ ድጋፍ ስላደረጉልን ይህን ፕሮግራም አስመልክቶ በመዘጋጀቱ እጅግ ላቅ ያለ ምስጋና ነው የምናቀርበው ማለት ነው። ፕሮግራሙ በዋናነት ለጅምር ብቻ ሳይሆን ወይም ደግሞ ለማድረግ ብቻ ሳይሆን በቀጣይነትም ኢትዮጵያ ሴትን አብሮነትን ሊያረጋግጥልን ሊያጠናክርልን የሚችል የቤተክርስቲያኗም የጥንታዊ የአራያነት ተግባሯን በእናንተ በወጣቶች አማካይነት እያደረገችልን ስለሆነ በእኛ በኩል ላቅ ያለ በተጠቃሚዎቹ ስም ምስጋና እናቀርባለን ማለት ነው። በዋናነት ይህን ተግባር ሌሎችም አካላቶች፣ ማህበራቶች፣ ወጣቶች እንደምታዩት እያደረጉልን ነው። የወረዳችን መላው ነጋዴና አቅም ያለው ማህበረሰብ ሁሉ እርስ በራስ ተካፍለን መዋል አለብን በሚል ደረጃ ላይ በቀጣይ እስከ 300 የማህበረሰብ ክፍሎች ድጋፍ እናደርጋለን ማለት ነው። ስለዚህ አንዱ የእናንተ ለመቶ ሀያ የሚሆኑ የማህበረሰብ ክፍሎች ነው ድጋፍ ያደረጋችሁልን ማለት ነው። ይህ ማለት እኛ ከአባቶቻችን ከእናቶች ከአቅመ ደካሞች ጭምር ከምናደርገው ድጋፍ ባሻገር እኛ ደግሞ በእነሱ በረከት ጸሎት ተባርከን የምንሄድበትና ኢትዮጵያ አንድነትን መደጋገፍ እሴትን የምናጎለብትበት ስለሆነ ቤተክርስቲያኗም ይህን ጥንታዊ ትውፊቷን አሁንም በትውልዱ አጠናክራ ሄደችበትን አግባብ በጣም ክብርና ምስጋና ልንሰጥ እንፈልጋለን ማለት ነው። የድጋፉ ተጠቃሚዎች እናቶችም ምርቃታቸውን አስተላልፈዋል። ዝናሽ ሼቴ ተሰሜ ወርቁ፣ ዛሬ ደስ ነው ያለኝ። አሁንም በገናም ደስ አሰኝታችሁናል። አሁንም ደስ አለን። ሀገራችንን ሰላም ያርግልን። እናንተም ሰላም ወጥታችሁ ግቡ። ሁሉም ደስ ይበለው። እኛም ደስ እንዳለን እናንተንም ደስ ይበላችሁ። ዱቄትና 150 ሰጠኝ፣ ደስ አለኝ። ዛሬ አመቱም ሰጥቶናል። እርሜና ጤና ይስጣችሁ። እሳቸውም ውሎ ይግቡ። ባታዊ ገብረ መስቀል እግዚአብሔር ያክብራቸው። ባለፈን በገና አበልተውናል፣ አጠጥተውናል። እግዚአብሔር ያክብርልን፣ ያከርሞ ሰው ይበልልን፣ ያቆያቸው። ሀገራችንን ከሁሉም ሁላችሁም ደህና ሁኑ። ሻጩም ሰጩም ሁሉም ያክብረው። ዱቄትና 150 ብር እግዚአብሔር ያክብርልኝ፣ የከርሞ ሰው ይበላችሁ፣ የእኛን እድሜ ይስጣችሁ። ታቸውም ውሎ ይግቡልን። ገባታይ ገብረ መስቀል ይባረኩ፣ ያቆዩልን። ኢትዮጵያ ደህና ትሁን፣ ሰላም ትሁን። ሰው ኢትዮጵያ ከሌለች መኖር አንችልምና ሰላም ይሁን፣ ሰው ሁሉ ሰላም ይሁን። አጥር ከለላ ይሁኑን። ለአውዳመቱን ሰላም አድርሰን እናንተ የሚደጉ እኛ የደረስንበት ድረሱ። የሰጣችሁን እጃቸው ብሩክ ይሁን። እንደዚህ ነው። ይሄው ዛሬ አመትም አግኝተናል፣ አሁንም አግኝተናል። ተባረኩ፣ ብሩክ ሁኑ። ማህበሩ ለነዳያን የምሳ ግብዣ እንደሚያደርግም ተነግሯል። ምሳ ማብላት የሚደረገው ደግሞ በማህበሩ በሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ ገዳም ሆኗል። አሁን እዛ ነው የምሳ ማብያ ስርዓት የሚፈጸመው። እሱም እንደዛ በአመት ለአራት ጊዜ ነው የሚደረገው። የሚደረግላቸው የምሳ ግብዣ ነው። ከሀገር ውስጥም ከውጭም ያሉ ብዙ ማህበሩን የሚደግፉ አባላት አሉ። እነሱ ብርን በመላክ በአካልም በመገኘት ይህን ያክል የሚባል አይደለም፣ በጣም ከሺ በላይ ለሚሆኑ ሜዳ ላይ ለወደቁ ነዳያን ነው የምሳ ግብዣውን የሚያደርገው። በሬ ጥሎ ብርዝ አድርጎ በሰፊው ነው ድንኳን ጥሎ ምገባ የሚያደርገው ማለት ነው። ከሊ ከከሌ አይልም። ድጋፍም ሲደረግ ለነዳያንም ምገባ ሲደረግ ሃይማኖት ሙስሊም ክርስቲያን አይልም። ዜናዎቻችን ይህን ይመስሉ ነበረ። አብራችሁን ስለቆያችሁን እናመሰግናለን። ዜናውን ያቀርብኩላችሁ ዲያቆን ሙላለም አስራት ነኝ። መልካም የትንሳኤ በዓል።